بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، ودي إيمان وندمه توتشي عباتنا توتشي إنه سلع قيدانا أمنت منا ورو تكتاتي يمن نقاق ربتنا يمن ما ماربت تكتاتي كفل تمهرتات جنبي هنا بإذن الله. እንግዲህ ባለፈው ስለ ዱዓ ማለት ምን ማለት እንደሆነ ለአላህ ብቻ መበርከት መደረግ እንዳለበት አሳልፈናል። ባለፈው ስንነጋገር አንድ ያነሳነው ነጥብ አለ። ለምሳሌ አላህ እንጂ ማንም የማይችለውን ጉዳይ ድረሱልኝ ማለት ወይ መርዳታና አጋዛ መጠየቅ ብለናል። ለመሆኑ الاستغاثه بالمخلوق ይቻል ይሆን ወይስ በድፍኑ አይቻልም? አዎ ይቻልበት ሂደትና ቀድመ ሁኔታ አለ። መታወቅ ያለበት ነገር አለ። የሚፈቀድና ማይፈቀደው ነገር መለየት መቻል አለበት። ሁሉም ክልክልና አልተባለም፣ ሁሉም ይፈቀዳል አልተባለም። መታ ተጁዙ الاستغاثه بالمخلوق استغاثه ማለት ምንድነው? የዱዓ አንድ ክፍል ነው። ችግር ውስጥ ገብቶ አንድ ሰው ከችግር ለመላቀቅ የሚያደርገው የድረሱልኝ የእርዳታ የእገዛ የእርዳታ ጥሪ ምን ይባላል? استغاثه اي طلب الغوث ከችግር ለመውጣት እርዳታን መጠየቅ ማለት ነው። ስለዚህ መረዳት ይሉታል፣ ከሰው እርዳታ መፈለግ። ለምን በአረብኛ ቃል ውስጥ አሊፍ ሲን እና ታ للطلب ነው። አንድ ነገር መፈለግን ከዛ ነገር يعني ፍላጎትን የሚያሳይ ቃል ነውና وتجوز الاستغاثه بالمخلوق في الاسباب الظاهره العاديه التي يقدر عليها. ልብ በሉ በደንብ እዚህ ጋር ልብ ማለት ያለብን ነገር አለ። ምክንያቱም የሚቻለውና ማይቻለውን መለየት አለብን። ኢባዳ የሆነውና ያልሆነውን ለመለየት ይመቸን ዘንድ ነው። እነዚህ ነጥቦች በጣም ወሳኝና አስፈላጊ የሚሆኑት ነው። ምን ይላል? ወተጁዙ الاستغاثه بالمخلوق ከፍጡራን እገዛ ወይም እርዳታን መጠየቅ ድረሱልኝ ማለት ፍጡራንን ይቻላል። በምን ላይ? في الاسباب الظاهره العاديه ግልጽ የሆኑ ሰበቦችና ኖርማል የሆኑ ነገሮች عادي የሆኑ ነገሮች التي يقدر عليها يا فطور بيميتشلو مهون አለበት شرط لببلولي شرطو يمطال مندن من عينت نجر لاينو متيق ميتشالو لببلو قلص يهونو سببوچ لاي اند سبب اندي هونن نا نورمال سببوچ مهون አለባቸው يي ሁለተኛ ሶስተኛ ሰውየው ራሱ መቻል አለበት እነዚህን شرطوች مرسات የለብንም ويكو بشروط ثلاثه እነዚህ ነገሮች متيق ሚቻለው ሶስት ቅድመ ሁኔታዎችና መስፈርቶችን ማሟላት አለበት የመጀመሪያው አይكون المستغاث به حيا እርዳታ የሚጠየቀው አካል ድረስልኝ ተባበረ የሚባለው አካል በህይወት መኖር አለበት ምን ማለት ነው ለሌላ አባባል ሞት ከሆነ መጠየቅ አይቻልም ማለት በህይወት መኖር አለበት ሁለተኛው አይكون حاضرا ሁለተኛው ነጥብ ምንድነው እዛው ቅርብህ መኖር አለበት ሩቅ ሆኖ ምንም አይነት መገናኛ መሳሪያ ሳይኖር ድረስልኝ ገሬ ሼኾች ቢላንድ ሰው አይቻልም ይሄ በአላህ ላይ ማጋራት ነው የሚቆጠረው ምክንያቱም ሊረዳም ይችላል አጠገብ ያለ መሆን አለበት ሶስተኛው አይكون قادرا መርዳት መቻል አለበት ለምሳሌ አንድ ሰው መናገር አይችልም መስማት አይችልም እንበል አደጋ ላይ ወደቅን ብንጮህ ድረስልን ብንለው ጥቅም የለው አይችልም እና ወይም ህፃን ልጅ ሄዶ መልእክት አያደርስ ጮህ አይናገር ወይም ፓራላይዝ የሆነ ሰው እጅና እጁ አይሰራም ማንሳት ማይችልና ናና አድነኝ ቢባል ይሄ ትክክል አይሆንም ማሾፍና ማላገጥ ነው የሚሆነው ስለዚህ እነዚህ ሶስቶቹ ቅድመ ሁኔታዎች ከተሟሉ ሰውን ድረሱልኝ እርዱኝ ማለት ይቻላል ይሄን ልብ ማለት አለበት ምን በላናል የመጀመሪያው በህይወት መኖር አለበት የሞት መጠየቅ አይቻልም ማለት ነው ወአይكون حاضرا አጠገባት መኖር አለበት ወይም በስልክ ሩቅም ቢሆን በሆነ መገናኛ መሳሪያ መገናኘት አለበት እንጂ ቁጭ ብለን እኛ ስንጮህ በሩቀት ይሰማናል ወልይ ነውና ወልይናቸውና የሚባለው ነገር አይሰራም ይሄ አይቻልም ሶስተኛ በቻይ መሆነ ነገሩን ማድረግ የሚችል መሆን አለበት የማይችልን ድረሱልኝ ማለት አይፈቀድም ለዚህ ማስረጃ ምንድነው استغاثه كسو متيق اندميتشال ماسرجو مننا قوله تعالى فاستغاثه الذي من شيعته على الذي من عدوه فاستغاثه الذي من شيعته على الذي من عدوه بنبي الله موسى عليه السلام زمن اندميتاوقو فرعون امباغنن فرعون بنبربت استرادر لاي يا فرعون وغننا يا نبي الله موسى وغنوش نبروا بني اسرائيلنا غبصاويان معناتنا ك
አንዱ ለሌላው ጣላት ነበር እንደ ጣላት አርገው የሚያያቸው فاستغاثه الذي من شيعته الى አሁን ሁለት ነብዩላህ ሙሳ መንገለ ይሄዱ ይያለ የተንቀሳቀሱ ይያለ ትልቆ ሆነ በኋላ ማለት ነው عليه وعلى نبينا افضل الصلاه واتم التسليم ሁለት ሰዎች ሲጣሉ አዩ ማንና ማን አንደኛው የነብዩ ላህ ሙሳ ወገን የሆነ በኒ እስራኤላዊ እስራኤላዊ የሆነ ማለት ነው በኒ እስራኤል ሁለተኛው የፈርዖን አገር ሰው የሆነ ማለት ነው ግብጻዊ የሆነ ማለት ነው ሁለቱ ሲጣሉ ደረሱ ይሄኛው የባለ ስልጣን ሰው ነኝ ብሎ ያስባል ዘመድ ነኝ ወገን ነኝ ዘር ነኝ ብሎ ተጽኖ ያሳደራል እዛኛው ላይ ማለት ነው ከዛ ነብዩ ላህ ሙሳ ሲያልፉ የንጉስ ልጅ ናቸው ተብሎ የታወቀ ነው فاستغاثه الى الله اباك تبابرنياو يا طقاي نو يميلون طياقي اقرارب الله من عليه فاستغاثه درسلني ارداني بلو عليه بمن لاي الذي من شيعته يا يسو وجن يهونو يمن وجن يا نبي الله موسى عليه السلام زمدنا وجن يهونو سو من علاچا على الذي من عدوه بطلاته لاي بطلاتاچو لاي اندياغزاچو يعني اندياغزوت طري አደረገ ድረሱልኝ አለ ኢዘን ይቻላል ማለት ነው በህይወት አሉ አጠገቡናቸው ማድረግ ይችላል ነብይ ከመሆናቸው ባሻገር ማለት ነው ሰላዋቱላሂ ወሰላሙ አለይሂ ወዓላ ነብይና ፈይህ እንደሚቻል ማስረጃ ነው ማለት ነው ልክ እንደዚሁ እስቲዓናም ተመሳሳይ ነው እገዛን መጠየቅ አገዘኝ ተባበረኝ አለ መጠየቅ የተሻለ ከመሆኑም ጋር ማለት ነው ሰሃበቱ ረሱልላህ إياك نعبد وإياك نستعين يميلوا آية كورده بحالا إلال الله أنتم بيتشانو من القزاو القزام كانت بيتشانو من فلقو من تأييك يميلوا أنك أستصيورك بترم كان دولات شو سيورك أك أبلن يأيلو من البر إلال بتجعل من الراسات شون شلو لينك أساك أسوي مكرال وهذا أفضل المنازل طبعا قل عند سوك شقر يهون سوي ياتك هنو نادر سلين بوليس إرداني بتل شقر إلو كالله وتيالنا كالت الراه أيب ይሄ እንግዲህ ምን ያመለክታል? እስቲጋታ እስቲዓና እስቲጋታ እርዳታ መጠየቅ ነው እስቲዓና እገዛን መጠየቅ ነው እነዚህ ከአላህ ውጪ ላለ አካል ማበርከት የሚቻልባቸው እነዚህ ቅድመ ሁኔታዎች ናቸው ከዛ ውጪ ግን ስውራዊ ነገር በሆነ ከባድ በሆነ ያአላህ ከአላህ ብቻ መጠየቅ ያለበት የሰው ልጅ የማይችል ከሆነ በህይወት ከሌለ ሩቅ የሆነን ሰው ካለምንም መገናኛ መሳሪያ መጠየቅ ማይፈቀድ ክልክል ነው ይሆናል ከዚህ ውጭ ያሉ ነገሮች ለአላህ ብቻ ነው መደረግ ያለባቸው ከሞታድኑን ሼሆቹ ልጄን አሳድጉልኝ ሼሆቹ ልጄ ታማልና አድኑልኝ ቢባል ይሄ ማይፈቀድ حرام ነገር ነው ማለት አንዳንዶቹ እንደሚሉት ምን ይላሉ ያ رجال الله يا رجال الله اغيثونا بالله سبحان الله اعوذ بالله يعني تملكتو እንግዲ አንዳንዶቹ ሶፊዮች የሚደርሱበት የሽርክ አይነት ራሳቸው የተናገሩት ነው በጆሮ የሰማሁት አንደኛ ምን ይላል እኛኮ እንዲህ እንላለን ያ رجال الله ያ رجال الله እናንተ ያአላህ ወንዶች ያአላህ ጀግኖች ያአላህ ሰዎች ሆይ أغيثونا درسولن በአላህ ስም እንጠይቃችኋለን سبحان الله በአላህ ስም ያጋራሉ ልብበሉ በአላህ ይሆንባችሁ درسولن طيب اما يجيب المضطر اذا دعاه ويكشف السوء ويجعلكم خلفاء الارض اله مع الله الى الله عز وجل اما يجيب المضطر اذا دعاه يتشجروا سو بميتشجربت غزي ملاش يميسط اللهنيا بيت يميل ويكشف السوء ادغان يميانسالاچو ويجعلكم خلفاء الارض بمدر لا يمتتكيوچ يميادرغاچو اله مع الله كالله وجي ليل املاك علن الى الله علن دي يلم اذ تستغيثون ربكم فاستجاب لكم كيتاچون درسلن شجروس جبتنال بلاچو ستمصنوت ملاش ستاچو كالله وجي الله ساكن من ما رغاي تشلم نبي صلى الله عليه وسلم زن اصحابوچ متونا اغثنا يا رسول الله عليه وسلم ጣላቲ ያሰቃየን ነው ምን ያደረገ ነው ድረሱልን ምን አሉ ላ ይስተጋሱ ቢ እኔ ድረሱልኝ አንባለም አሉ ኢነማ ይስተጋሱ ቢላህ በአላህ ከአላህ ብቻ ነው ድረሱልኝ ጥሪ መከናወን መፈጸም ያለበት ለአላህ ብቻ ነው አሉ ያአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም ስለዚህ እነዚህ አምልኮቶች እነዚህ ኢባዳዎች መፈጸም ያለባቸው ለማን ነው ለአላህ ብቻ ነው እንደ አምልኮት ልዩ ችሎታ
ልዩ አቅም አላቾ የሚባሉ አካሎች ሊፈጽሙ አይችሉም። በአጠገብ ያለ ሊረዳ የሚችል ሊያግዝ የሚችልን ሰው ድረስልኝ እርዳኝ ተባበረኝ ችግር የለውም። ይሄ በቁርአን ውስጥ ተረጋግጧል። ይሄ ችግር እንደሌለው አንድ ይሄን ከዚህ ጋር ማደባላለቅ ግን የለብንም። ማወቅና መልየት ይኖርብናል። ይሄ ነጥብ በጣም ወሳኝ ነጥብ ነው። እነዚህን ምሳሌዎች በትክክል ከተረዳን የሚቻለውና የማይቻለውን የሚፈቀደውና የማይፈቀደውን መለየት እንችላለን ማለት ነው። ስለዚህ አንዳንድ ነገሮች ሽርክ ሆነው ይያለ ሽርክ አይደለም ብለው ሰዎች ይከራከራሉ። አንዱ ችግራቸው ይሄን መለየት ስላቃታቸው ነው። ሁላችንም ዲን ላይ ያለን ሰዎች ይሄን ለይተን የማስተማር ኃላፊነት አለብን። ዑለማዎች፣ ዱዓቶች፣ የዒልም ተማሪዎች፣ ጠለበተ ዒልም፣ ማንኛውም ሙስሊም ይሄን ነገር ለይቶ ማወቅ እንደዚሁም ሌሎችን ማሳወቅና ማስተማር የግድ ነው። ሐታ ላ ዩዕበደ ኢላላህ ሰዎች በአላህ ላይ እንዳያጋሩ አላህ የአላህ ስብሓነ ወተዓላ አምልኮት በትክክል ተፈጻሚ እንዲሆን ሐታ የኩነ ዲኑ ኩልሁ ሊላህ አምልኮት ሁሉ ለአላህ እንዲሆን እኛ መማር ማስተማር ይጠበቅብናል። ይህ ኃላፊነት ነው። ይሄ የሸሪዓ ኃላፊነት ነው። አላህ ስብሓነ ወተዓላ በእኛ ላይ ግዴታ ያደረገው ነገር ነው። የተፈጠር ነው ለዚህ ዓላማ አይደል እንዴ ወንድም እህቶች አባት እናቶች? ወላሂ ለዚህ ነው የተፈጠር ነው። ሌላ ነገር የለንም። ተመልከቱ፣ አምልኮት ላይ ሽርክ እኮ ተው ነው በቃ ቀንስ። የምታገለግለውን አካል ተውና ለአላህ ብቻ አድር። ባርነት አይቀርም። ትልቁና የሚያስከብረው ባርነት ለአላህ ስብሓነ ወተዓላ ባሪያ መሆን። አላህ ምን አግድሎብን ነው? አላህ ምን አሳጥቶን ነው? አላህ ምን አሳንሶን ነው ወደ ደካማ ፍጡር ሄደን? እንደውም ያ ፍጡር ከአላህ ፈላጊ ነው ጀለ ፊዑላ። ወደ አኺራ ሄደው ከሆነ ደግሞ እኛ ዱዓ እንድናደርግላቸው ያውም ይፈልጋሉ። እኛ እነሱን መለመናችን ምንድን ነው ትርጉሙ ታዲያ? ለምን አስፈለገ? አላህ መቼ ጣለን? ረሕማ አርሐሙ ራሒሚን እያለ ወንጀልን ሁሉ ምራለሁ። ወኢኒ ለገፋሩ ሊመን ታበ ወአመነ ወዐሚለ ሳሊሐን ሱመ እህተዳ ይላል። እጅግ ወንጀልን ይቅር ባይ ነኝ ሰራዥ ነኝ እያለ ነው አላህ ስብሓነ ወተዓላ። ወቃለ ረብኩም እድዑኒ አስተጂብ ለኩም። ኢዘን አምልኮቶች ሁሉ መፈጸም ያለባቸው ለአላህ ስብሓነ ወተዓላ ነው። ሌሎችም አሁንም የአምልኮቶች ምሳሌዎች አሉ፣ እነዛ እናያለን። በተለይ ብዙዎቻችን አምልኮት መሆኑን የምንዘነጋ ነገር ግን ከአላህ ዘንግተን ከአላህ ውጭ የምናበረክታቸው ብዙ አምልኮቶች አሉ። እነዚህን የምናይበት ነው የሚሆነው። هذا والله تعالى اعلم وصلى الله وسلم على نبينا محمد وعلى اله وصحبه وسلم